정말. 형, 헤리지 말고. 형. 와. 서로 서로 보자. 형. 헤리지 빨리 버리자 돌아. አርጋ አርግለት እሱ ወደ ይብራ አርግለት የሳይ ሸሽም ሰላም ናችሁ? እንዴት ነው? ሰላም ናችሁ? ሰላም ነው? ቤተሰብ ሰላም ነው? ደህና ነህ? ደህና ነህ አንተ? ደህና ነኝ። ሰላም ናችሁ? እግዚአብሔር ይመስገን። እሺ ቄሲ፣ በተከታተር ነው መሰረት ለደለባ የገዛኸውን በሬ እንዴት እንደመረጥኸውና ለወደፊት ለሶስት ወር ያህል ደልቦ እንዲሸጥ ስነ አመጋግቡን ምን ምን እንደምትመግበው እንዴት እንደምትመግበው ለሌሎች አርሶ አደሮች ተሞክሮን ለማስተላለፍ ፈቃደኛ ነኝ? አዎ እኔ ፈቃደኛ ነኝ። ከብቶችን ማርለብ ከተቻለ ቅድሚያ ከብቶችን መኖ ማዘጋጀት አለብን። ከብቶችን በሚገባ ካቀለብናቸው በቅርብ ጊዜ ተለውጠው ካሰብነው ችግር እንለውጣለን፣ እንሸጣለን፣ ችግራችንን እንወግዳለን። ቄሲ እንግዲያስ ፈቃደኛ ከሆንህ ልክ ቄሲ እንደገለጽከው እንስሳት ከማድለባችን በፊት በቂ የሆነ መኖ መኖር አለበት ብለህ ነግረህናል። ስለዚህ በቂ የሆነ መኖ ካረጋገጥን በኋላ ወደ ቀጥታ የምንሄደው ወደ እንስሳት መረጣው ነው። የሚደብልበውን እንስሳት መምረጥ ነው የምንገባ። ስለዚህ በምን አይነት እንደመረጥ ያንተን ተሞክሮ ለሌሎች ታስተላልፍልናለህ? አዎ ገበያ ላይ ወጥተን የደለባ ከብቶችን ስንገዛ እድገታቸውን የጨረሱ መሆን አለበት። ከዚሁ በተጨማሪ ያው ከብቶች ላይ ያለው በመስፈርቱ ላሳይ። ይሄ እንደምታዩት ቂጡ የሞላ አንገተ ሰፊ የሆነ መልኩ ያው ተመራጭ የሆነ ይህ ቀለሙ ያው መበስ ነው በገበያ ላይ ያው እንደዚህም ሁሉ ያው ቀይ ድፍን የሆነ የነጭ ወርቃ የሆነ ተመራጭነት አለው። መስፈርቶችን በደንብ አብራርተህልናል። ከዚህ በተጨማሪ በሳይንሱ መሰረት ወደ ደለባ ሲገባ እንስሳቱ መለካት አለበት። የመለኪያ መሳሪያዋም ገመድ ተወስድና እንስሳት ክሊኒክ ጋ ለክተህ በዚያች ገመድ ልክ 250 ኪሎ ግራም በላይ ከሆነልህ በዛች ተለክታ ክብደቱ መታወቅ አለበት ማለት ነው። ይህ ወደ ደለባ ሲገባ እጅግ በጣም ጥሩ የሆነ አቋም ይኖረዋል። ስጋው በደንብ የመሸቀም አቅሙ ከፍተኛ ነው ይሆናል ማለት ነው። ሌላው የጤንነቱን ሁኔታ ከኒሊኩ ጋር መመርመር አለበት። ተመርምሮ ጤንነቱ መረጋገጥ አለበት ማለት ነው። ከዚህ በተጨማሪ የአመጋገብ ሁኔታውስ እንዴት ነው እየመገብከው ያለ? አሁን እንግዲህ ያው እንቀልባቸው ያው መቼም የተመጣጠነ ነው። ያው አካባቢው እንግዲህ ያፈራውን እየቀለውኝ ነው ያለሁኝ እና ያለውንም አላሳየ አዎ ይሄ ድርቆሽ አለ። ይሄ ጠዋት አንድ ሸህም፣ ቀን አንድ ሸህም፣ ማታ አንድ ሸህም አርዬ ቀልባለሁኝ። ከዚህ በተጨማሪ ያው ይሄ አተላውን ያው ጠዋት ጠዋት እንሰጣለን። እንደ ኢንዱስትሪ ተረፈ ምርት ጥቅም ይሰጠናል። በተጨማሪ ያው የማሽላ ዶቄት እንደዚሁ እየበጠበጥነን ያው እንሰጣለን። ይሄ ጥቅሙ ያው እየበጠበጥነን ያው እንሰጣቸዋለን። ያው ገንቢነት አለው። በተጨማሪ ቢገኝ ፋጉሎ ፍርሽካ ያው እንሰጣል። ጥሩ አብራርተህልናል። ያለህን ድርቆሽ እንዴት እንደምትመግብ፣ አተላ፣ የበቆሎ ዱቄት፣ ተጨማሪ ሰውነቱን የሚገነባበትን ሁኔታ የምትመግበውን አሳይተናል። ከዚህ ውጭ ለአንድ እንስሳ ለሚደልብ እንስሳ የሚያስፈልገው በቀን 7 ነጥብ የክብደቱን 2.5% ይመገባል ማለት ነው። በዚህ መንገድ አመጣጥነህ የተመጣጠነ ምግብ እየመገብበት ያለበት ሁኔታ ነው ያለ።
እንዴት እንደምትመግበው እንዴት እንደቀላቀለ እንደምትመግበው አተላውንና በቆሎውን ታሳየናለህ ማለት ነው። ያው እዚህ አተላ አለ። እዚህ ያው አደባልቆ ለመበጥበጥ እዚህ ማሻአላ ዶቄት አለ። አይነን ያው 1 ኪሎ ያው በቀን በቀን ያው የበጠበጥ ለመስጠት አሁን እየሰፈረ እየሰፈረ ያው ይሄን ከዚህ እጠብጣለሁ። ያው እዚህ ደግሞ አሻቦ ያው በመጨመር ያው ይሄንን በደንብ አርጎ ዶቄቱንና አሻቦውን በደንብ አገናኝቶ ከማማ በኋላ ያው ለበሬው አቅርበን ያው እንሰጣለሁኝ። ይሄ ለበሬው ዋና ገንቢነት ስላለው ተቆጣጥሬ ያው በሰዓት በሰዓት መግባለሁኝ። ያው እንግዲህ እነን ወስደን ያው ለበሬው እንሰጣለን። እና አሁን ለበሬው አሁን በጣም ስለ ለመደ በደንብ አድርጎ በሬው ነው የሚመገበው። ተው ባርኮ ተው ይሄው እንደምታየው አሁን በሬው ሁሉ በደንብ አድርጎ ነው የሚመገበው። ያው አያማርጥም በደንብ ሁሉ ሆነ አሁን ጨርሶ ነው የሚጠጣው። በደንብ ነው የሚወስደው። በጣም ጥሩ አድርገህ ነው እስካሁን ያሳየህን። እንደዚህ አድርገህ በማድለብህ ምን ጠቀሜታ አለው? አዎ ይሄን እጅግ ይሄን ስራ በሞከሬ ያው በትርፍ ሰዓቴ ያው እየቀለሁኝ ያው በቀላል ዋጋ ገዝቼ ያው ገበያ ላውጥቼ ብዙ ዋጋ ሸጣለሁኝ። ያው ላለ ለቤተሰቦችም ለተማሪዎችም አስተምርበታለሁኝ። የማዳበሪያ መግዣዬንም ያው ይሸፍነኛል። ያው ብዙ ለውጥ እያገኘሁበት ነው። እሺ ቄሴ፣ እስካሁን ጊዜዎትን መስዋዕት አድርገው ምርጥ የሆነውን የማድለብ ተሞክሮውን ስላካፈሉን እጅግ በጣም እናመሰግናለን። አመሰግናለን በጣም። እሺ ቻው፣ ደህና ይሁኑ። ቻው ደህና። እሺ